ሰላም ጤና ይስጥልኝ። ዛሬ ደግሞ ሌላ የልጆች ምግብ አሰራርን ይዤላችሁ መጣሁ። እኔ ሰላም ይልቃል እባላለሁ። እርስዎ ዛሬ ሲመጡ የመጀመሪያው ከሆነ ሰብስክራይብ በማድረግ ቤተኛ የሆኑ ቤተኞቼ ደግሞ በድጋሚ ስለመጣችሁ እጅጉን አብዝቼ አመሰግናችኋለሁ። ወደ አሰራሩ ስንገባ የተጠቀምኳቸው ግብአቶች ጥቅል ጎመን፣ ድንች፣ ካሮት። ካሮቱን እኔ የተጠቀምኩት እንግዲህ ቤቢ ካሮት ነው። ቀይ ሽንኩርት እንዲሁም ደግሞ ነጭ ሽንኩርት። ከዛ በኋላ በማስቀጠል የምናደርገው አትክልቶቻችንን ደቅቅ አድርገን እንከትፋለን። እነዚህን ብቻ አትክልቶች ስለተጠቀምኩኝ የሚሆኑት እነዚህ ብቻ አይደሉም። ሌሎች አትክልቶችም ልጆቻችሁ የሚወዱት ካለ መጨመር ትችላላችሁ። እንደነ ብሮኮሊ፣ ኪውከምበር የመሳሰሉትም መጨመር የምትፈልጉ ከሆነ መጨመር ትችላላችሁ። ከነዚህ መሀል ደግሞ የማይወዱት ካለ መቀነስም ትችላላችሁ። የምትሰሩት ምግብ እንደ ልጆቻችሁ ብዛትና መጠን ስለሚለያይ ብዛቱም መጨመርም መቀነስም ትችላላችሁ ማለት ነው። አትክልቶቹን እንግዲህ በእንደዚህ አይነት መልኩ ደቀቅ አድርገን ከከተፍን በኋላ በቀጣይ የምናደርገው መጥበሻችንን እናግልና ትንሽዬ ዘይት 2 ሻይ ማንኪያ የሚያክል ማለት ነው እንጨምርና በመጀመሪያ ካሮታችንን ዘይቱ ጥብስ አድርገን እናበስለዋለን ማለት ነው። ካሮቱ በደንብ በዘይቱ ጥብስ ብሎ ከበሰለ በኋላ ቀጣይ የማደርገው ድንቹን እጨምራለሁ። ልክ እንደ ካሮቱ ሁሉ በዘይት ጠበስ ካደረግኩት በኋላ ትንሽ ውሃ እጨምርበትና አበስለዋለሁ። ምክንያቱም የማዘጋጀው ለልጅ ስለሆነ ሲበላ ጥርሱ ላይ ያዝያዝ እንዳያደርገውና አፉ ላይ ቀለል ብሎት እንዲመገብ በደንብ መብሰል ስላለበት መብሰሉን ደግሞ እርግጠኛ ለመሆን ትንሽ ውሃ እጨምርበታለሁ ማለት ነው። ከዛ በማስቀጠል እንደምታዩት ሁሉንም አትክልቶች ጥቅል ጎመኑንም ሽንኩርቱንም ቀይ ሽንኩርቱንም ከጨመርኩ በኋላ ውሃ ጨምሬ አሁንም ካበሰልኩት በኋላ ቀጣይ የማደርገው ትንሽዬ እርድ እጨምርበትና አበስለዋለሁ። ቀጥዬ ትንሽዬ ጨው እጨምራለሁ። ጨው እንዳይበዛባችሁ። ልክ ሊወርድ ትንሽ ደቂቃ እንደቀረው እርግጠኛ ሲሆን አንድ እንቁላል እሰብርና ጨምሬ አቀላቅዬ አበስለዋለሁ ማለት ነው። እንቁላሉን ከአትክልቶቹ ጋር ዋህደን ካበሰልን በኋላ እናወርደዋለን። እዚህ ጋር ከመውረዱ በፊት ግን እናንተ ከፈለጋችሁ ቺዝም መጨመር ትችላላችሁ። ከቀዘቀዘ በኋላ እንግዲህ ለልጆቻችን በሚበሉበት እቃ ላይ አድርጎ መስጠት ነው። ነገር ግን ይህን ምግብ የምታዘጋጁት ከአንድ ዓመት በታች ለሆኑ ህጻናቶች ከሆነ በተቻለ አቅም ጨዋት ጨምሩበት መልካም ነው። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። ይህን ቪዲዮ ከወደዳችሁት ላይክ፣ ሼር፣ አዲስ ከሆናችሁ ደግሞ ሰብስክራይብ በማድረግ ይህን ቤተሰብ ተቀላቀሉ። በቀጣይ ሳምንት በሌላ ቪዲዮ በሌላ ሀሳብ እስክንገናኝ ቸርን ሰንብት። ቻው።